ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ወደ ኋላ አነዳድ ነው። በተለይ ለለማጆች ወደ ኋላ መንዳት ትንሽ ከበድ ይላል። ቀላል ግጭቶች በብዛት ያጋጥማቸዋል በተለይ ለማጆች። ምክንያቱም ወደ ኋላ መንዳት እንደ ወደፊት እንደ መንዳት ቀላል አይደለም። በተለይ ከመሪ ጋር እንደዚሁም ፍሪሲዎን ጋር እንደዚሁም ወደ ኋላ ዞሮ ማየት በጣም አስቸጋሪ ስለሚሆን ትንሽ ከበድ ይላል። በዛም ምክንያት ትንሽ ልምምድ ደጋግሞ ልምምድ ማድረግ ያስፈልጋል። ስለዚህ ዛሬ ወደ ኋላ እንዴት በቀላሉ መንዳት እንደምትችሉ እንደዚሁም እነዚህ ቀላል ግጭቶች እንዳይከሰቱባችሁ እንዴት አድርጋችሁ መንዳት እንደምትችሉ አሳያችሁ። ወደ ኋላ ማሽከርከር ወደፊት እንደመንዳት ቀላል አይደለም፣ ትንሽ ከበድ ይላል። በተለይ መሪ አጠቃቀም ላይ እንደዚሁም ፍጥነቱ መኪናው ከቁጥጥር ውጭ የሚሆንበት ምክንያት አለ። በዛ ምክንያት የተለያዩ አይነት ለይታም ትንሽ አስቸጋሪ ነው፣ ግልጽ አይደለም። ስለዚህ ከነዚህ ሁሉ ጫና ጋር ሆኖ ወደ ኋላ መንዳት ትንሽ ከበድ ይላል። ስለዚህ ወደ ኋላ በምታሽከረክሩበት ጊዜ መጀመሪያው ማድረግ ያለባችሁ ፍጥነት መቀነስ ነው። ፍጥነት ቀነስ አድርጋችሁ ማሽከርከር ነው ያለባችሁ። የኋላ ማርሽ እንደ አንደኛ ማርሽ አይደለም፣ ፍጥነቱ ጉልበት አለው፣ እንደ አንደኛ ማርሽ ጉልበት አለው። ነገር ግን ፍጥነቱ ከአንደኛ ማርሽ በጣም ትንሽ ይጨምራል። ስለዚህ ሙሉ በሙሉ ፍሪሲዎን እንደ አንደኛ ማርሽ ለቀቅ ማድረግ የለበትም። ግማሽ ፍሪሲዎን ከዛ በኋላ ለቀቅ እየተደረገ ነው መኪናውን የምትቆጣጠሩትን ያክል ፍጥነት ወይም ስፒድ አድርጋችሁ መንዳት ያለባችሁ። እሺ፣ ስታሽከረክሩ መጀመሪያ ፍሪሲዎን ትረግጣላችሁ ልክ ወደፊት እንደሚነዳ። ከዛ በኋላ የኋላ ማርሽ ታስገባላችሁ። የኋላ ማርሽ እንደ መኪናው አይነት ፖዚሽኑ ወይም ቦታ ወዴት እንደሚገባ ሊለያይ ይችላል። ስለዚህ የኋላ ማርሽ ታስገባላችሁ። የኋላ ማርሽ ካስገባችሁ በኋላ የእጅ ፍሬን ትለቃላችሁ። የኋላ ማርሽ በምታስገቡበት ጊዜ መብራት ይበራል። የኋላ ማርሽ የራሱ መብራት አለው። ማርሹ ሲገባ የሚበራ መብራት አለው። ስለዚህ እዛ አካባቢ ሰውም የሚመጣ ከሆነ ፊት ለፊት ወደ ኋላ እየነዳችሁ መሆኑን ልትነዱ መሆኑን አይቶ መንገዱንም ይለቅላችኋል። ስለዚህ ከዛ በኋላ የኋላ ማርሽ ካስገባችሁ በኋላ ፍሪሲዎን እንደያዛችሁ ነው የእጅ ፍሬን ትለቃላችሁ። ከዛ እግራችሁን ነዳጅ ላይ ታደርጋላችሁ። ከዛ በኋላ ምንድነው የምታደርጉት? ግማሽ ፍሪሲዎን ትለቁና መኪናው ለመንቀሳቀስ የሚጀምርበት ቅጽበት አለ። የዛ ጊዜ ነዳጅ ትንሽ ሰጣት እያደረጋችሁ ቀስ እያላችሁ ትለቃላችሁ። በጣም ይፈጥን ሲሆን ፍሪሲዎን ትረግጣላችሁ። ፍሪሲዎን ለቀቅ ረገጥ። እንደዚሁም አልቆም ካለ ነዳጅ ስታችሁ እግራችሁን ፍሬን ላይ ማድረግ አለባችሁ ማለት ነው። የኋላ ማርሽ እንደነገርኳችሁ ጉልበት አለው። ስለዚህ እግራችሁን ፍሬን ላይ አድርጋችሁ ብቻ ራሱ ፍሪሲዎን እየለቀቃችሁ መንዳት ትችላላችሁ፣ ነዳጅ ሳትሰጡት ማለት ነው። ዳገት ካልሆነ ቦታው ከባድ ዳገታማ መንገድ ካልሆነ ሜዳ ላይ ከሆነ የምትነዱት ወይም ቁልቁለት ላይ ከሆነ ምንድነው የምታደርጉት? አንዱን እግራችሁን ፍሪሲዎን ላይ ታደርጋላችሁ፣ ግማሽ ፍሪሲዎን አንዱን ፍሬን ላይ ታደርጉና ምንድነው የምታደርጉት? በጣም ሲፈጥንባችሁ በፍሬን በረድ ታደርጋላችሁ። ሊቆምባችሁ ሲል ፍሪሲዎን ለቀቅ እያደረጋችሁ ወደ ኋላ ዞራችሁ በግልጽ በየሁሉም ዳይሬክሽን እያያችሁ ነው የምትነዱት ማለት ነው። ከዛ በተጨማሪ ከፊትና ከፊት ስፖኪዮ ማየት መቻል አለባችሁ። በተለይ ጠርዝ ላይ በቀኝ ስፖኪዮ ጠርዝ ላይ እንዳትጋጩ፣ እንደዚሁም በግራ ስፖኪዮ ላይ ደግሞ የሚመጣ መኪና ሊያልፍ ሊኖር ይችላል። ስለዚህ አላግባብ ካዞራችሁ እየዞረባችሁ ከሆነ የመኪናውን ፖዚሽን እንዴት እንደሆነ ሁኔታውን ለማየት በስፖኪዮ መጠቀም ነው ያለባችሁ። ስለዚህ ስታዩ የኋላውን ጎማ ታዩታላችሁ። የኋላውን ጎማ ስታዩት መኪና ወዴት ነው ይዞረው የሚለውን ይነግራችኋል። ከጠርዙ ምን ያክል ስፋት አለ የሚለውን ታያላችሁ። እሱን ስፋት በማየት መኪናው ምን ዳይሬክሽን ላይ እንዳለ ምን ቦታ ወዴት እየሄደ እንደሆነ በግልጽ ማወቅ ትችላላችሁ ማለት ነው። ምክንያቱም ይሄን ያልኩበት ምክንያት ወደ ኋላ ሲሽከረከር መኪናው ግራ ስለሚገባ እንዴት ነው የምታደርጉት? ስፖኪዮ በመጠቀም የመኪናውን ሁኔታ ታያላችሁ። ወይ ደግሞ እጃችሁን ከጎን ያለው የፓሴንጀር ወይም ደግሞ ተሳፋሪ ወንበር ላይ አስደግፋችሁ ዞራችሁ ሙሉ በሙሉ ከፍ ብላችሁ ካስቸገራችሁ ቀበቶ ፈታችሁ ዞር ብላችሁ ማየት አለባችሁ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ወደ ኋላ መንዳት ትችላላችሁ። አንዳንድ መኪኖች ወደ የኋላ ማርሽ ሲገባ ከኋላ ሰው ካለ መኪና ካለ ወይ ደግሞ የሆነ ግዙ ነገር ካለ ድምጽ ይሰጣሉ። ድምጹ መጀመሪያ እንደ ርቀቱ ይወሰናል። ድምጹ በጣም ራቅ ካለ እንደ ቢፕ ሳውንድ ነች፣ ያንን ድምጽ ይሰጣል። በጣም እየቀረባችሁ ስትሄዱ ድምጹ በጣም እየተደጋገመ ይመጣል ማለት ነው። ስለዚህ እንደነዚህ አይነት መኪና ከሆነ የምትነዱት ራሱም ድምጹም ይነግራችኋል። ካልሆነ ግን እናንተ ናችሁ ይሄንን ጥንቃቄውን የምትወስዱት። ሌላው መሪ ነው። መሪ በእንዴት ታዞራላችሁ ወደ ኋላ ስትነዱ ነው።
መሪውን ወደ አዞራችሁበት አቅጣጫ ነው ወደ ኋላ መኪናው እየሄደ መሪውን ወደ ቀኝ ካዞርኩት መኪናው የሚሄደው ወደ ቀኝ ነው። ስለዚህ ፍሬቻ የምታበሩት ወደ ቀኝ ነው ማለት ነው። አሁን ወደ ቀኝ መሄድ ስትፈልጉ ሁሉ ጊዜ መሪ ወደ ቀኝ ታዞራላችሁ። ስለዚህ የኋላው ፓርት ወዴት ነው የሚሄደው ማለት ነው? ወደ ቀኝ ይሄዳል ማለት ነው። ስለዚህ እንደዚህ በመታዞሩበት ጊዜ ወደ ቀኝ ታዞራላችሁ። ወደ ግራም መሄድ ስትፈልጉ ከኋላ ወደ ግራ እንዲዞር ስትፈልጉ መሪውን ወደ ግራ ታዞራላችሁ። ነገር ግን መሪውን ስታዞሩ ቆሞ ጭርስ ማድረግ የለባችሁም። መኪናው ቀስ እያለ እየተንቀሳቀሰ ምን ያክል እየታጠፈ እንደሆነ እያያችሁ ነው መሪውን ማዞር ያለባችሁ ማለት ነው። ስለዚህ እንዳልኳችሁ ስፖኪው በደንብ ማየት አለባችሁ። እየዞራችሁ ማየት አለባችሁ። በየሰከንዱ ወደ ሁሉም አቅጣጫ እየተንቀሳቀሳችሁ ማየት አለባችሁ። ወደ ኋላ በምትነዱበት ጊዜ አንድ ትኩረት ወደፊት እንደምትነዱት ወደፊት ብቻ ወይም ደግሞ እንደዚህ ስፖኪው ብቻ ሳይሆን በሁሉም ዳይሬክሽን እያያችሁ ነው ማለት ነው መንዳት ያለባችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ እንደዚሁም የደውል ምልክቷን በመንካት ወደፊት የሚለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። እንደዚሁም ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ማንኛውም ሀሳብ ወይም ጥያቄ ካላችሁ ኮሜንት ላይ ገብታችሁ አስቀምጡልኝ፣ በአፋጣኝ እመልስላችኋለሁ። ስለተከታተላችሁ አመሰግናለሁ።